ሰላም ጤና ይስጥልኝ ክቡራትና ክቡራን የኢትዮጵያ ሳተላይት ቴሌቪዥን የሰዓት ተከታታዮቻችን፣ ይህ የትኩረት ፕሮግራማችን ነው። ኃይሉ ማሞ የትኩረትን ፕሮግራም ከጀርመን ሙኒክ እንደተለመደው ይዤላችሁ ቀርብ ያለው እስከ ፕሮግራሙ ፍጻሜ ድረስ እንድትከታተሉን በአክብሮት እንጋብዛለን። ክቡራን ተመልካቾቻችን በዛሬው የትኩረት ፕሮግራማችን እንግዳ አድርገን ይዘን የቀረብ ነው ከሀገር አሜሪካ ከሲያትል ነው። እንግዳችን ዳንኤል ትእዛዙ ይባላል። የበቃ እንቅስቃሴን በማስተባበር ከሚታወቁት አንዱ ወጣት ነው። በኢትዮጵያ በተደረገው ጉዞ የተለያዩ ክንውኖችን አከናውነው እንግዲህ አሉበት ሁኔታ ነው እንግዲህ ያገኘኋቸው እና በቀጣይም በዚህ በበቃ እንቅስቃሴዎች ላይ አሁን ያለበት ሁኔታ ምንድን ነው? ለምን ምን ለማከናወን አቅዶ ይንቀሳቀሳል? የሚሉትን ነገሮች እያነሳን ከዳንኤል ጋር ቆይታ እናደርጋለን። ጤና ይስጥልኝ ዳንኤል። ጤና ይስጥልኝ አስፈሉ። እንግዲህ ስለመጣህ እና ለዚህ ውይይት ፈቃደኛ ስለሆንክልኝ ከልብ አመሰግናለሁ። እስቲ ወደ እንትኑ ከመግባታችን በፊት ትንሽ ስለአንተ በለን። ዳንኤል ትእዛዙ ማን ነው ለሚሉ ሰዎች ዳንኤል ትእዛዙ 36 ዓመት ነው። እዚህ ሲያትል ከመጣው ወደ 22 ዓመት ሆኖኛል። አሁን ሲያትል ኮሚኒቲ ውስጥ በጣም ኢንቮልቭ አደርጋለሁ በተለያዩ ነገሮች ውስጥ። I work at a technology consulting firm. የራሴም የዴታ ቪዥዋላይዜሽን ቴክኖሎጂ ፈርም አለኝ። ሁለት ልጆች አንድ ሚስት ሁለት ሴቶች አሉኝ። አመሰግናለሁ ዳንኤል። እስቲ ስለ በቃ እንቅስቃሴ እንጀምርና የበቃ እንቅስቃሴ ወይም ኖሞር እንዲጀመር ምክንያት የሆኑት ነገሮች ምንድን ናቸው? ገፍተው የበቃ እንቅስቃሴ እንዲጀመር ያደረጉ ፋክተርስ? በጣም ብዙ ፋክተሮች አሉ። አይ ቲንክ ዘ ሜን ዋን ቢይንግ ዘ ሚስ ኢንፎርሜሽን። በጣም ብዙ ሚስ ኢንፎርሜሽን ነበር በኒውዮርክ ታይምስ በተለያዩ የተዛቡ መረጃዎች እያስተላለፉ ከጓደኞች ጋር ከሁሉም ጋር ስታወራ ፖይንት የሚያደርገው ሲኤንኤን እኮ እንደዚህ አለ፣ ቢቢሲ እኮ እንደዚህ አለ። ስለዚህ እኛ እነዚህን ካምፕኒዎች ከዚህ በፊት በጣም የታወቁ ክሬዲብል የሆኑ ሰርቪሶችን ጠርተ እንደዚህ እኮ ሪፖርት አረገ ብለ ስትል የነዛንም ሰዎች ዳይሬክትሊ ኦር ኢንዳይሬክትሊ ማኒፕሌት ያደርጋሉ ጭንቅላታቸውን። እና ይሄ ነገር እየተዛባ በጣም ቀጠለ እና ሞር በቀጠለ ቁጥር ከጓደኞቻችን ጋር ከሁሉም ጋር መጣላት ጀመርን። በተለያዩም ሀገር ከቤተሰብ ጋር የተጣሉ ሰዎች አውቃለሁ። ቅርብ ቤተሰቦች እዛው አንድ ፋሚሊ እየኖሩ ቢካዝ ሶርሶቹ እየተሰራጩ እየተሳሳተ ነገር እየተዛባ ያልሆነ ነገር ሆነ እየተባለ ማሳመን ጀመሩ እና በዛ የተነሳ እኛም በተለያየ ነገሮች ላይ እውነቱን ለማሰራጨት ሞከር አይደል? አሁን ጌት ፋክት ኢቲ አም ሹር በጣም ብዙ ሰው ያውቃል ስለ ጌት ፋክት ኢቲ። እኔም ከነሱ ጋር አብሬ እሰራለሁ። ዶክተር ብርሃም እና ዶክተር ጸጋ እንትን ያሉት ናቸው የጀመሩት እና እነሱ ምንድን ነው የሚያደርጉት ይህንን ፋክት ይህንን ኢንፎርሜሽን ቀጥታ ዳይሬክትሊ ከነሱ ጋር ይህንን የሰማችሁት እውነቱ ይሄ ነው፣ ይህን ፋክት ይሄ ነው እንደዚህ የሆነ እየተባለ እውነታው መውጣት ጀመረ። ከዛ እኛም ሰላማዊ ሰልፍ የሬፕሬዘንታቲቮቻችንን የአንድነታችንን ለማሳየት ብለን ሰላማዊ ሰልፍ እቅድ አድርገን ልንወጣ ስንል ከኖሞር ሙቭመንት ከሄድኳርተር ከዋናው ተደወለልንና እንደዚህ እንደዚህ ያስባችኋል የእኛም አንድ ላይ ኖቬምበር 21 አብረን እናርገው የሚል ነገር ሲመጣ ከዛ በኋላ ዲፕሊ ኢንቮልቭ ሆነን በግሎባል ፐርስፔክቲቭ ሁሉም ስቴት አንድ ላይ እንደጎርፍ እንዲወጣ በዛ ተጀመረ።
እንግዲህ በመልካም እንግዲህ የሄደባቸውን እና እንደው የኖሞር እንቅስቃሴ ወይም ደግሞ የበቃ እንቅስቃሴ የሄደባቸው እና አሳክቷል የሚባሉ ነገሮች መጥቀስ ይቻላል? አሳክቷል ሰው የሄደባቸው እንቅስቃሴ በተለያየ ነገር ያሳካቸው ነገሮች አሉ። አሁን ለምሳሌ ግሎባል ፐርስፔክቲቭ ካየኸው ከውጭ ማንም የዘገበው የለም። በአንድ ሁለት ነው የተዘገበው። እንዲያውም ሲያትል ውስጥ የኖሞር ሙቭመንት የመጀመሪያ ሰላማዊ ሰልፍ ስንወጣ የሌላ ሰላማዊ ሰልፍ ብለው ነው ያስተዋወቁት። ግን እኛ ወር ኤብል ቱ ኮሬክት ደም አስተካክሉ ብለን አስተካክለዋል። ከዛ በኋላ የእኛ ከቨሬጅ አግኝተዋል ኒውስ ላይም ሆነ እኛ ለየት የሚያደርገን ትንሽ ምንድን ነው ዌር በት ፎርስፉል ትሁትን አናግራት ይሁን አይደል ነው። ግን እኛ ፕራይማሪሊ ምናደርግን የተለያዩ ኒውስ ሚዲያ አውትሌቶች ጋር በራቸው ላይ ሂደን ነበር ቻንስ እናደርግ የነበረው። ለምን አትዘግቡም? ለምን ውሸት አሰራጫላችሁ? የተለያየ ነገር ነበር ስንል የነበረው እና ያ ነገር እነሱን ፎርስ አረጋቸው እንዲያሳዩ የእኛን ፋይት ለምን ፋይት እንደምናደርግ አት ስቴት ሌቭል የስ ብዙ ሰው ያውቃል፣ ሬፕሬዘንቲቮቻችን ያውቃሉ ምን እንደምናደርግ። እንዲያውም ዋናው የአደም ስሚት ዴፒቲ ከኔ ጋር ኮንስታንትሊ ኮሚኒኬሽን ነበር፣ ደውሎ ምን እናደርግ፣ ምንድን ነው የምትፈልጉት። ከዛ የሌላ ሬዞሉሽን ነበረ የትግራይ ጂኖሳይድን ለማድረግ በቀዱት፣ እሱን አስወደቁት። የተለያዩ ነገር በተለያዩ ቦታ ማየት ትችላለህ። ኢፌክቱ ግን ዋናው ኢፌክት ምንድን ነው? አንድ ላይ ስንሆን አንድ ላይ ስንወጣ ሲያዩ ዳይሬክትሊ አይነግሩህም እንደዚህ ምን አይነት ተጽዕኖ እንዳለው። ግን ኢንዳይሬክትሊ ትሰማለህ ከሴኔተሮች ሬፕሬዘንታቲቮቹ እንዴት ጠንካራ ኮሚኒቲን ያላችሁ እንዴት እንደዚህ እኛ በጣም እንደግፋቸዋለን። ግን ወጥተው ባይሉትም በውስጥ ለውስጥ ኢፌክቱን ታየዋለህ እንዴት ጠንካራ እንደሆነ። በጣም ጥሩ ነው። እንግዲህ ወደ ኢትዮጵያ ጉዟችሁ ደግሞ እስቲ እንምጣና ወደ ኢትዮጵያ ስትሄዱ ምን ምን አቅዳችሁ ሄዳችሁ? ምን ምን ጉዳዮች ላይ ተሳትፋችሁ ምን አደረጋችሁ? ኢትዮጵያ እስቲ የኢትዮጵያ ጉዟችሁን መለስ ብለህ ቃኝልኝ። የተወሰነ ከኢሳት ጋር ቃለ ምልልስ የሰጠኸው አሁንም አይቻለሁ ከዚህ በፊት። እስቲ ስለ ኢትዮጵያ ጉዟችሁ ንገረኝ። ኢትዮጵያ መጀመሪያ ኢትዮጵያ ስንሄድ ለሄርሜላን እና ብዩ ሄርሜላ ረጋይ የኖሞሩ ዋና ኮፋውንደር ሄርሜላ ሳይመን እና ነብዩ አሰፋ ናቸው። እና ይህንን ኮንቨርሴሽን እያደረገን ምን አልኳቸው፣ ምን ታስባላችሁ ኢትዮጵያ ሄደን እንደዚህ አይነት ሰላማዊ ሰልፍ ብናረግ ብዬ አይዲያውን ጀመርኩት። እና የዛኔ እነሱም እርግጠኛ አልነበሩ ማይ ስቴት ኦፍ ኢመርጀንሲ ያለ እንደዚህ ያለ ተባለ። ግን በዛም ሆኖ ከኢትዮጵያ ዲያስፖራ ኤጀንሲ ጋር ከሜርስ ኦፊስ 1 ሚሊዮን ማርች ልናረግ አቅደን ኦልሞስት ተሳክቶ በነ ስብሐት ነጋ የተነሳ መፈታቱ ሁሉንም ኮንፊውዝ ሲያደርግ በዛ ቀረ እንጂ በጣም ብዙ ነገር አቅደን ነበር። እንዲያውም እኔና ሄርሜላ ልናወራ የተለያዩ ነገሮችን ልናቀርብ የአፍሪካ ሀገሮችን ኢንቫይት አድርገን ነበር። ወደ 21-22 የሚሆኑ ሬፕሬዘንታቲቮች ኖ ሞር ሙቭመንትን ወደ ፓን አፍሪካኒዝም ቀይረን እንዴት ነው ወደፊት የምንገፋው፣ እንዴት ነው ሌላ ሀገሮች ኢትዮጵያን አይተው የሚበረታቱት በቃ የሚሉት። እንግዲህ ከዛ በኋላ ሶማሊያ የተለያየ አይነት አይተናል፣ ማሊ፣ ቡርኪና ፋሶ የተለያዩ ቦታዎች ይሄንን ኖ ሞር ሙቭመንት እያሰራጩት አይተናል። እና አሁን ምንድነው ወት ኢዝ ዘ ኔክስት ስቴፕ ኢን ተርምስ ኦፍ ኢትዮጵያ ስንሄድ የሚያሰብነው ይሄንን 1 ሚሊዮን ማርች አድርገን እንዴት ነው ከዲያስፖራዎቹ ከኢትዮጵያ ጎን ቆመው አንድ ነን የምንለው። ሁለተኛ ነገር ደግሞ ሰውን እንዴት ነው ኢንፍሉዌንስ የምናደርገው እንዲሄድ። እኔ አሁን መላ ፋሚሊዬን ይዤ ሄድኩት ሁላችንም። ለምን? አንደኛ ኢኮኖሚውን እንጠቅማለን፣ ሁለተኛ ነገር ደግሞ ኢትዮጵያ ላይ ያላትን ጫና ቀለል እንዲያደርግ ማለት ነው። እና ሁሉንም ሰው እንዲሄዱ
አስተዋጽኦ አድርገን ነበር፣ ገፋፍተን ነበር፣ ተማልደን ነበር እና እንግዲህ አንተም ካነሳኸው አይቀር በደንብ እንትን ልበልበት፣ በተለይ የአደባባይ ሰልፉ በጣም ተጠብቆ ነበር። የኖሞር እንቅስቃሴ ከውጭ የነበረው ወደ የዲያስፖራውን በብዛት ወደ ሀገር ውስጥ መግባት ተከትሎ የእናንተም አስተባባሪዎቹ መግባት ምክንያት አድርጎ አዲስ አበባ ውስጥ በከፍተኛ ሁኔታ ብዙ ነገር ይሰራል። ከተለያዩ የአፍሪካ ሀገራትም የመጡ ኢትዮጵያውያን ነበሩ። እንዳልከው የፓን አፍሪካ ስሜት እያደገ የመጣበት ሁኔታ ነበር እና የፖለቲካው ሁኔታ ድንገት መዋዠቅ የፈጠረው እንትን ይመስለኛል። እንግዲህ ያ ብዙ ነገሮች ኢትዮጵያ ባቀዳችሁት መስኩ ያካሄዳቸው አይመስለኝም። በተለይም ከገና በኋላ ባለው ዊኬንድ እንግዲህ ለማድረግ የታሰበው ከፍተኛው የማርች በእናንተ ጥያቄ ነው ወይስ በመንግስት ጥያቄ ነው? በምን መልኩ ሊሰረዝ ቻለ? እሱ ኢትስ ኮምፕሊኬትድ። በእኛ ሳይድ አለን፣ ግን እኛ የምናለን እኛ ይሄ ኖ ሞር ሙቭመንት ዊ ስታንድ ዊዝ ዘ ፒፕል አት ኤንድ ኦፍ ዘ ዴይ። ኖ ሞር በቃ የሚለው የመጣው ከህዝቡ ነው። ህዝቡ ማንም አይነት ህዝብ እዚህም ሆነ ኢትዮጵያም ሆነ የተለያዩ ሰው ተነስቶ ስራውን አቋርጦ በቃ ላለው ብሎ ሲሄድ ያ ሰው ሲግኒፊካንት ሮል ይጫወታል። እና ያ ነገር ሲፈጠር አንደኛ ከሜርስ ኦፊስም በአሁኑ ሰዓት ሴፍ እንዳልሆነ ይሄን ነገርም ለሴፍቲ ለተባባሪዎች ሳይሆን ለመላው ኢትዮጵያ ሴፍ አልነበረም አት ዳት ፖይንት። እና ዊ ሃድ አ ሚቲንግ እና ያ ነገር ካንስል ተደረገ እንጂ ወዝንት ፓርቲኩላርሊ አንድ ሰው አንድ እንትን ያደረገ ነገር የለም። ሁላችንም ዲስከስ አድርገን ተነጋግረንበት ሴፍቲ ኤንድ ሴኪዩሪቲ ዋዝ ዘ ሜን ኮንሰርን። ከዛ ለስ ሲ ኢፍ ዊ ኩድ ኤክስቴንድ ኢት በ22 አለን በሚቀጥለው ሳምንት ኦር ኢን 2 ዊክስ። ከዛ በኋላ ለሁላችንም አልሰራም። ከዛ እንደዛው በዛው አለቀ። ከተራዘመ በኋላ በሚቀጥለው ሳምንት ለማድረግስ አስቸጋሪ የሆኑ ምን ነበር? ሴኪዩሪቲ አሁንም ሴኪዩሪቲ በጣም አንሴፍ ነበረ። ሰውም ንዴት ላይ ነበረ። ስታስበውም ሰውም አይወጣም ነበር። እና ይሄን 1 ሚሊዮን ማርች ብለን እንትን ስንል አንደኛ አይዲያ ህዝብ እንዴት አድርገን ነው ለአሜሪካ ህዝብ፣ ለአሜሪካ ኮንግረስ፣ ለኮንግረስ እና ለሴኔቶቹ እንዴት አድርገን ነው የምናሳየው ኢትዮጵያ ሴፍ እንደሆነ እኛ ዲያስፖራዎቹ ሂደን ከነሱ ጋር ተቀላቅለን ማርች ብናረግ 1 ሚሊዮን ሰው ቢመጣ ኢንዳይሬክትሊ 1 ሚሊዮን ሆምካሚንግ ለተባለው እሱን ያሳያል በማለት ነው። እሱን ቀርጸን ሄደን እነዚህ የመጡት ናቸው፣ ኢትዮጵያ ሴፍ ናት፣ ሀገራችን ሴፍ ናት፣ ለምንድን ነው ይሄን ውሸት የምታሰራጩት ለማለት ነበር። እንዲያውም ወደ 10-15 ሺህ የሚሆን ባነሮች አሰርተን ቁጭ ብለዋል የኢትዮጵያን ዲያስፖራ ኤጀንሲ እና ማለት ነው። ያን ሁሉ ብር ወጥቶበት ነው ካንስል የተደረገው። ያው ብዙ ሰው የሚረዳው ነገር አለ። ምክንያቱም በዛ በነበረው ስሜት ሰልፉ ቢካሄድ በዛ ሰዓት ምናልባትም ይበልጡኑ ቁጣው ወደ የህዝቡ ቁጣ ወደ መንግስት ሊሆን የሚችልበት እድልም ሰፊ እንደነበረ ያው በይፋ የሚነገር ስለሆነ እንግዲህ የሴኩሪቲ የመሳሰሉ እንትኖችም ተነስተው እንትኑ መደረጉ ካንስል መደረጉ የሆነ ሽፋን ሊሰጠው እንደሚቻል ይገመታል። ዳንኤል ይህኛውን ተውና ወበንትን ምን ምን ላይ ምን አደረጋችሁ ሁሉ በኢትዮጵያ ቆይታችሁ ምን ያህል ቆያችሁ? ምን አደረጋችሁ ሁሉ ከመንግስት አካላትም እንደው ሊታዩ የሚችሉ ሊጠቀሱ የሚችሉ ነገሮች? እኔ ፕራይማሪሊ የመጀመሪያው 2-3 ሳምንት I stayed for about 6 weeks. The last 3 weeks, it's more ለራሴ ሳንዲ ለቬኬሽን ለእንትን ነበረ። ግን የመጀመሪያ 3 ሳምንት የሰራ ነው
አንደኛ የኖ ሞር ሙቭመንት ላይ በጣም ብዙ ሰርተናል። የፓን አፍሪካኒዝም የዩት ሙቭመንት እንዴት አድርገን ነው ህፃናቶቹን አንድ ላይ አድርገን የምናበረታታው? እንዴት ነው ኢንቨስትመንት ወደዚህ ወደ ሀገራችን የምናመጣው? የተለያዩ አይነት ነገር ላይ ሰርተናል። ግን ማይ ፕራይማሪሊ ጎል እና ዋና ብዬ ተሰራ የነበረው የብላክ ማርኬት ኢኒሽቲቭ ነው። የብላክ ማርኬት ኢኒሽቲቭ የኢትዮጵያ ዲያስፖራ ኤጀንሲም ሰፖርት እያደረገው ከንግድ ባንክ ጋር የተለያዩ ኤግዘክቲቭዎች ጋር ተገናኝቼ ምን ማድረግ እንዳለብን እንዴት ነው ኤጁኬሽናል የሆነ ቪዲዮ እንትን የሚሰራው። ኢንፋክት ዶክተር አብይ እና ሜንሽን አድርገዋል የዲያስፖራ ኤጀንሲ እንትን የተጠራን ጊዜ አይ ዋዝ ዋን ኦፍ ዘ አቴንዲስ አንድ ፕሪቲ ማች ሰድ ዘ ሴም ቲንግ። ለምንድን ነው አንዳንድ ነገሮች በጣም ትንሽ ሎው ሃንግንግ ፍሩት የሆኑ ሃይ ኢምፓክት ያላቸው ገብቷል? አሁን ኢን 5 6 ማንስ ዴር ኢዝ 1.6 ቢሊዮን ዶላር በስነ ስርዓት የተመነዘሩ ዲያስፖራም በሁሉም የተለያየ ኤፈርት ተደርጎ ማለት ነው። እንዴት ነው እሱን ኤክስፓንድ የምናደርገው? እንዴት ነው ሰውን አዌር ማድረግ የምንችለው? ቢካዝ እዚህ አዝ ዩ ኖው ሲያትል ብቻ ሳይሆን በተለያየ በዓለም ላይ በጣም ብዙ ብላክ ማርኬቶች አሉ። ግን ሞስትሊ እነዚህ ሰዎች ሆን ብለው አይደለም የሚያደርጉት። አንደኛ ሰው እንዴት እንደሚጎዳ አያውቅም። ብላክ ማርኬት ኢፌክቱን ምን እንደሆነ ኢምፓክቱ አያውቅም። እነሱ የሚያስቡት አንድ ዶላር በ60 ብር በመነዘር ኢትስ ማች ኢዚየር ዳን በ50 ብር ከመነዘር አተርፋለሁ። በ1000 ብር ባረግ ዩ ኖ 100000 1000 whatever the cost is ያንን ዲፈረንስ ነው የሚያመጣው። እና ከባንኮችም ጋር ስናወራ ምንድን ያለው እንዴት አድርገን ነው ሎው የሆነ ኢንትረስት አድርገን ቢካዝ አይደንቲፋይ አድርገን ሁለት ነበሩ ሞኒግራም እና ዌስተርን ዩኒየን የነሱም ቻርጅ ሬት 18 ነው 20% ስለሆነ እንዴት ነው ሼር ገዝተን የቴክኖሎጂ ኮሚኒቲ አንድ አሰባስበን እንዴት ነው የኢትዮጵያ የሆነ የራሱን ሞኒግራም የሚከፍተው ኦር ዌስተርን ዩኒየን እንዴት አድርገን ነው የምንከፍተው? So that was, you know, something that we talked about down the road. ግን አሁን education እና information consumption is key. እና እንዴት አድርገን ነው ይሄንን የኢትዮጵያን ሕዝብን የምናስተምረው የብላክ ማርኬት ኢምፓክቱን? አዎ፣ በተለይ የብላክ ማርኬት ጉዳይ ከተነሳ አንዱ እኛም በጣም የምንገበገብበት በተወሰነ ደረጃ ባልተደራጀ መልኩ ቢሆን ብዙ ልንሰራበት የሞከር ነው። ታቅዶም ተደራጅቶ በተደራጀ መልኩ ብዙም ይሰራበታል ተብሎ የሚጠበቅ ጉዳይ ነው። ምናልባት በምንፈልገው ደረጃ የመንግስት አካላት በዛ ደረጃ አክቲቭ ሆነው ኢንጌጅድ ሆነው ባለሙያዎች፣ የምጣኔ ሀብት እና የመሳሰሉ ባለሙያዎች፣ የፋይናንስ ባለሙያዎች ቀርበው የጥቁር ምንዛሪ ጉዳት እስከምን ደረጃ ነው የሚለው ያንን በደንብ ማስተማር የሚያስፈልገው ጉዳይ ነው። እንግዲህ ምናልባትም በወደፊት እቅድ አብረንም ልንሰራ የምንችልበት እና እንትን የምንልበት ጉዳይ ሊሆን ይገባል ብዬ አምናለሁ። ምክንያቱም እዛ ላይ እኛም ቦሳ በጣም ጊዜያችን የምናጠፋበት ጉዳይ ስለሆነ ነው። የበቃ እንቅስቃሴ ወይም የኖቨር አሁን ላይ ምን እያደረጋችሁ ነው? ምን እየሰራችሁ ነው? ወይስ ትታችሁ ገብታችኋል? That's a good question. So አሁን ወደኋላ ተመልሰን ሪአሰስ እያደረግን ነው። እንዴት ነው አንደኛ ዘር ኢዝ ስፕሊት በገቨርንመንቱ የተነሳ በኮሚኒኬሽን የተነሳ ቢካዝ ላይክ አይ ሰድ እዛም እያለው ዋን ኦፍ ዘ ቲንግስ ዳት ሜንሽን ያደረግ ነው ምንድን ነው ኮሚኒኬሽን ነው። አንደኛ በሰዓቱ አይደርስም። ዳት ኮሚኒኬሽን ሊድስ ቱ ሚስ ኮሚኒኬሽን። መጀመሪያ እውነቱን ካልተናገርክ ቶሎ ወይም ደግሞ ኮንሰርን ለአንዳንድ ነገሮች ካላረክ የፐብሊክ ሰንቲመንቱ በጣም እየተጋነነ ይመጣል እና መጥፎ እየሆነ ይመጣል። ቢካዝ እቅድህን አስቀድመ ካልተናገር ወይም ደግሞ ምን እንደሚፈጠር ምን እየተፈጠረ እንደሆነ ለህዝቡ ካላስረዳ ህዝቡን የራሱን አይዲያ እንዲያሰላስል ታደርገዋለህ። የራሱን አይዲያ ደግሞ አሰላሰለ ማለት ዲቪዥን ይመጣል ማለት ነው። ስለዚህ አሁን ኢቨን ዊዝ ዘ ኖ ሞር ሙቭመንት የተለያዩ ሰዎች አይ እኔ እንደዚህ አልሳተፍም እኔ መንግስትን ሰፖርት አላደርግም እያሉ እየተበታተነ ነው። ግን እኔ አንድ ነገር ከነነብዩም ከሁሉም ጋር ሳወራ የነበረው ምንድን ነው ይሄ ኖ ሞር ሙቭመንት የህዝቡ ነው። የህዝቡ ማለት ሃዝ ናቲንግ ቱ ዱ ዊዝ ዘ ጋቨርንመንት። ዚስ ኖ ሞር ሙቭመንት ኢዝ
ለኢትዮጵያን አሜሪካን ወይ ለኤርትራን አሜሪካን ወይ ለሶማሊያን አሜሪካን ሁሉም አብሮን ነው ሞር ለሚል እንዴት አድርገን ነው ሀገራችንን የምናሳድገው የምናበለጽገው ብለን ማሰብ አለብን። ቢካዝ ኤቭሪ ፋይት ኤቭሪ ራሊ ኤቭሪቲንግ ዳት ዊ ዱ አሁን አሁን ከኤፓካ ኮሌክት ማድረግ ጀምረናል ኢንፎርሜሽን ማን ማን እንደሚመረጥ። እንዲሁም ዛሬ የቴክሳስ ሉሊት የምትባላለች እና አቤል እነሱን ኖሚኔት ተደርገዋል። ሉሊት አይ ቲንክ ሺዝ ራኒንግ ፎር ሪፐብሊካን ግን ቴክሳስ ውስጥ ለሀውስ ሲት እየሮጠች ነው። እንዴት አድርገን ነው ወጣቶቹን የምናበረታተው ለኮንግረስ እንዲሮጡ ለሬፕሬዘንታቲቭ ለሴኔት እንዲሮጡ? ሁለተኛ ነገር ደግሞ እንዴት አድርገን ነው የኢትዮጵያን ህዝብ የኖሞር ሙቭመንት አንድ ላይ ሆኖ ኢትዮጵያን አሜሪካንስ ላይክ አይ ሰድ ኤርትራ የኢትዮጵያ ወዳጆች እንዳለ ሆኖ እንዴት አድርገን ነው እነሱን ሬጅስተር የምናደርገው ቮት እንዲያደርጉ? ከዛ ቮት ካረገ በኋላ ደግሞ እንዴት ነው ኢምፓክት የሚያመጡት? እንዴት ነው ሲቲ ካውንስል መሮጥ የሚችሉት? እንዴት ነው ሰፖርት ሊያደርግ የሚችሉት? ሶ የተለያየ ነገር እየሰራን ነው። ግን ፕራይማሪሊ አሁን ኔክስት ምንድን የሚሆነው sometime in mid March somewhere around there HR 6600 በተመለከተ በሱ ላይ በጣም ብዙ ስራ እየተሰራ ነው። እኔ specifically አሁን ነው ከኢትዮጵያ የመጣሁት ሳምንት በፊትና I haven't been immersed in it again I think ትላንት ወደ ሄርሜላን እያወራኋት ፕላን ተደርጓል ለማርች ሊያረጉ አሁን በቅርቡ in the next month there are going to be communications has one reach out yaragallu salama yself inoral the resolution yetenasa malet betelay HR 6600 kazi befit ka Ethiopian American ye civil council gara yondezu wond kalam kalamelles serken deber ihenin HR 6600 n betemelkete bedembe hibretesebu yegebawa ayimeslinyim ምናልባትም እስካሁን ከተደረጉት የማዕቀብ እንትኖች ጠንከር ያለ አልፎ ኢንዲቪዥዋልስ እነሱን ሁሉ የሚነካ በጦርነቱ የተሳተፈ የረዳ ወዘተ የሚሉ አይነት አንቀጾች ያሉበት ስለሆነ እነዚህ አይነት ነገሮች በደንብ ህብረተሰቡ ገብቶት በተገቢው ቃወመው በተገቢው ሪአክት ሊያደርግበት የሚገባ ጉዳይ ስለሆነ እሱ ላይ እንግዲህ ኖሞር ብዙ ነገር ሊሰራበትና ይሄ ነገር እንግዲህ በህዝብ ተወካዮች ምክር ቤት በኮንግረሱ የውጭ ጉዳይ ንዑስ ኮሚቴ ዘንድ ነው እንግዲህ በዛ በኩል አልፏል። እንግዲህ በተወካዮች በኮንግረሱ ከዛም በሴኔቱ መጨረሻም በፕሬዚዳንቱ የመሄድ ስቴፖች ይቀሩታል። ኮዲሁ እሱ ላይ ብዙ መረባረብ የሚያስፈልገው በቸልታ ሊታይ የማይገባው ረቂቅ ህግ ነው እና እሱ ላይ እንግዲህ ብዙ ትሰሩበታላችሁ ብለን ተስፋ እናደርጋለን። ግን የዚህ የኖሞር እንቅስቃሴ ነው በዚህ ቶሎ ሲቀዛቀዝ ምናልባት ምንድን ነው ተጽዕኖ ያደረገባት ያደረጉ ፋክተሮች ለመቀዛቀዙ ማንሳት ይቻላል? Sure. አሁን ያነሳው ጥያቄ እኔ ከዚህ በፊትም በጣም ብዙ ጊዜ ያነሳው ነው። በምንም አይነት የhuman behavior ብታየው በምንም አይነት movement በBlack Lives Matter ያው በCivil Liberties ያው በእነ ማርቲን ሉተር ኪንግ ዴይ በሁሉም ነገር ብታየው የhuman behavior ምንድን ነው? It needs fire. አንድ ነገር እንዲፈጠር ያስፈልጋል። ሁሌ ለመረባረብ every time you ታሰላም አይሰልፍ ለማድረግ at some point ኮ you know mars ይበዛ you know ያስጠላልላ እስከሰኝ ይባላልላ ደጋ ማርም ሲበዛ ይመራል ይባላልላ አው ኮስ ነው ኮንም ማለትና ደጋግመ ስታረቀው የhuman behavior ምን አለ? አይ ወጥቼም ኮ last time ምንም አልመጣም አይ እንደዚህ እና ምን አወራን የኛ movement የኛ rally ማረግ to a certain extent ነው የሚሰራው። yes ባንዴ አንድ ነገር ሲሆን ግልብጥ ብለን ልንወጣ ይቻላል። አሁን ለምሳሌ black lives matter ላይ ኤሪክ ጋርነር አንዱ ሰው ቢገደል ሁሉም ሰላማዊ ሰልፍ ይወጣል። ከዛ በኋላ የሳምንት ይወጡና ከወር በኋላ ወይ ከሁለት ወር በኋላ ባዶ ነው የምታየው ይቀዘቅዛል። this is nature ግን
እኛ ምን አረግን ይህን ኖ ሞርን ተጠቅመን በጣም ብዙ ኢንፎርሜሽን ኮሌክት አድርገናል ከህዝብ ከሚወጣው አትሊስት ፍሮም ሲያትል ስፔሲፊካሊ ፍሮም ሲያትልስ ፐርስፔክቲቭ የሰውን ኮሌክት እያደረግን ነው። ዳታቸውን ኢንፎርሜሽናቸውን ስማቸውን ስልካቸው የት ዚፕ ኮድ እንዳሉ voter if they're registered to vote or not so that in yandemega ሁለተኛ ነገር ደግሞ በየ ሬስቶራንቶቹ on the plan is በየ ሬስቶራንቶቹ hidden QR code ቁጭ አርገናል so ኮዱን ስካን ስታረገው ያንተን ኢንፎርሜሽን ነው ኮሌክት እናረገው so basically በየ ኢትዮጵያ ሬስቶራንት ማለት ነው እና ያን እንትን ወስደን አንድ ነገር ሲፈጠር ወይ ሰላማዊ ሰልፍ ሲኖር ወይ town hall meetings in Orwan and other senior na register lamareg beza mass communication in lekallen huletenya neger demo ka Ethiopia community betam bizu memberoch allu Seattle us betam it's one of the strongest Ethiopian communities there are in kazia agar malatno in terms of ka US one of the major cities Seattle malatno እና ከነሱም ጋር አንድ ላይ ሆነን እንዴት ነው መንሰራው እንዴት ነው እዛ ላይ ያሉት ሰዎች ኢንፎርሜሽን እንትን አርገን እንዴት ነው ኮሚኒኬት እናደርገው ከነሱ ጋር በማለት እየሰራን ነውና አይ ቲንክ ዩ ኖ ሞር ሙቭመንት ቱ አ ሰርን ኤክስተንት ረድቷል። አሁን ግን ዘ ኔክስት ስቴፕ ኢዝ ሜቢ ለኤችአር 6600 ሜቢ ለላ ሰላማዊ ሰልፍ ልንወጣ እንችላለን። ግን አውትሳይድ ኦፍ ዳ ወር ፎከስድ ኦን ሬጅስተሪንግ ቱ ጎ and they know election line influence them not ago not at the highest level but at the local elections because the local election kajamaran then we could work our way up atluko tenemsu no ye betedeye beya akabiyachin ba politika masatef lemircha mehe mawodader baichal enkwa magbabu memret weyim demo bemastebaber masatef ye ፍሪ ሰርቪሶች የመሳሰሉ እንትኖች በሚደረጉ እንቅስቃሴዎች በጣም ያግዛሉና ምናልባት ያንን ነገር እንግዲህ በተደራጀ መልኩ የመስራት ሀሳብ አላችሁ? እንደዚህ አይነት ነገሮች ብዙ የኛ ህብረተሰብ ገብቶት እንዲህ አይነት ነገሮች ላይ እንዲሳተፍ በተደራጀ መልኩ የማንቀሳቀስ ሀሳብ አላችሁ? ኦልሬዲ ተጀምሯል። መልካም እንግዲህ ውጤታማ እንዲሆን ተስፋ እናደርጋለሁ። እንግዲህ ዳንኤል በአጭር ግን በቃ እንቅስቃሴ ብዙ ሰዎች ይጠይቁ ነበረ፣ የደረሰ በቃ ጨረሱ ወይ ይሉ ነበረ። እንግዲህ እስቲ እኛም ምን እያደረጉ ነው የታሉ ብለን መጠየቅ አስፈላጊ ስለነበረ ለዚህ እንትን ጠርቻለሁ። ምናልባት በመጨረሻ የምትለው ወይም ደግሞ የምታስተላለፈው መልእክት ካለ እድል ስጥ። ማስተላለፍ የምፈልገው አይ ቲንክ አሁን በዚህ በተፈጠረው ነገሮች እና ላስት ካፕል መንስ ኢትዮጵያ ውስጥ በተፈጠረው ነገሮች በጣም የኛ ሰው there is a huge divide ጋፕ ተፈጥሯል። እና እንዴት አድርገን ነው you know መንግስት ይመጣል ይሄዳል ይለወጣል፣ ግን ሀገራችን አይለወጥም። ሀገራችንን ካረዳን ገና ለገና በአሁኑ መንግስት ተናደን እንዲህ against መስራት ሳይሆን እንዴት አድርገን ነው ሀገራችንን ልረዳ የምንችለው፣ ብንስማማም ባንስማማም ሀገራችንን እንዴት አድርገን ነው የምንታገለው። እና አሁን ራሱ ኤችአር 6600ን በተመለከተ መንግስትን የኢትዮጵያ መንግስትን ስለሚጠሉ against ሰፖርት እናረጋለን ብለው የሚወጡ ሰላማዊ ሰልፍ ሰምተናል። ይሄ ምንድን ነው? አለማወቅ ነው። የራስን አገር እንዴት እንደምትጎዳው ምን አይነት ኢምፓክት እንዳለው አለማወቅ ነውና እባካችሁ ለሀገራችን ስንል ይሄን ሁሉ ነገር ምናረጋው ለሀገራችን ስንል እንጂ ለመንግስት ስንል አይደለም። እኔ ከመንግስት ጋር ምንም አይነት አፊሊየሽን የለኝም፣ በዚህም በዛም ልል አልችልም። ግን እንዴት አድርገን ነው ሀገራችንን እንረዳው በማለት ነው የተነሳ ነው እንጂ ላይክ አይ ሰድ አሁንም የኖ ሞር ሙቭመንት ኢትስ ናት የገቨርንመንት የጀመረው አይደለም። በአስሩት ያለው እዚህ የተጀመረ የህዝቡ ስለሆነ አሁንም ለሀገራችን አንድ ላይ ሆነን እንድንሰራ ማጸናል ነው። ያው እንትኖቹም እኮ አላለቁ፣ ምክንያቱም የተፈናቀለው ሰው ወደ ቤቱ ተመልሶ አላለቀም። የወደሙ መሰረተ ልማቶች የህዝብ መጠቀሚያ ናቸው። የመንግስት እንትን ይላቸዋል። የመንግስት አንዴ ይመጣል ይሄዳል፣ ግን
ሰው መንገድ ሊኖረው ይገባል፣ ሐኪም ቤት ሊኖረው ይገባል፣ ጤና ጣቢያ ሊኖረው ይገባል፣ ትምህርት ቤቶች ሊኖሩ ይገባሉ። እነዚህ ነገሮች ደግሞ ተባብሮ ካልተሰሩ እንጂ አኩርፎ በመተው እነዚህ ነገሮች ወደ ቦታ ማስተካከል ወደ ቦታ መመለስ የሚሆን አይደለም እና በተለይ አንዳንድ ነገሮች ላይ ይሄ ጊዜያዊ መንግስት የሚያናድድ ነገር ሊሰራ ይችላል። ሁሌ ግን ያን እየተከተሉ በዛ ስሜት የአርቆ የጀመረውትን ነገር ማቋረጥ ተገቢ እንዳይደለም እኔም በኩል ለማከል ፈልጋለሁ። ዳንኤል ትእዛዙ የኖሞር እንቅስቃሴ ወይም የበቃ እንቅስቃሴ በሲያትል ከሚያስተባብሩ ኢትዮጵያውያን አንዱ፣ እንግዲህ በተለያዩ የኮሚኒቲ ስራዎች ውስጥም በቴክኖሎጂውም በመሳሰሉት መልኩ እያገዝክ ብዙ እንደምትሰራ መረጃዎች እናገኛለሁ። በምርስ ለምትሰሩት ነገር በእኔም በኩል አድናቆቴን መግለጽ እፈልጋለሁ። ስለነበረን ጊዜ ከልብ አመሰግናለሁ። ክቡራትና ክቡራን የኢትዮጵያ ሳተላይት ቴሌቪዥን የሳት ተከታታዮቻችን፣ የበቃ እንቅስቃሴ የት ደረሰ፣ በምን ሁኔታ ላይ ነው፣ ምን አቅደው ምን እየሰሩ ነው የሚሉትን ነገሮች ለማወቅ ከብዙ ሰዎች በኩል ጥያቄ ይመጣ ነበረ። ያንን መሰረት አድርገን ከሚያስተባብሩት አንዱ ዳንኤል ትእዛዙን ከሲያትል ይዘንላችሁ ቀርበን ከሱ ጋር የነበረን ቆይታ ነበረ። እያስተናገድኳችሁ የነበርኩት ኃይለ ማሞ ከጀርመን ሙኒክ ነው። በቀጣይ በሌላ ተመሳሳይ ፕሮግራም እስክንገናኝ ጤና ይስጥልኝ።